በኢትዮጵያ ግጭቶች በተከሰቱበት ወቅት አስገድዶ መድፈር የፈጸሙ ወንጀለኞች ላይ መወሰድ ያለባቸው እርምጃዎች ዙሪያ ውይይት ተካሂዷል። የፌዴራል ጠቅላይ ፍርድ ቤት በዛሬው ዕለት ፍርድ ቤትና የሽግግር ፍትህ በግጭት ጊዜ ወይንም ደግሞ ከግጭት በኋላ በሚል ርዕስ ላይ ውይይት ያካሄደ ሲሆን በዚህ ወቅትም በሰሜን ኢትዮጵያ በተከሰተው ጦርነት ምክንያት በአማራና አፋር ክልሎች በሚገኙ የፍትህ ተቋማት ላይ ውድመት መድረሱንና የፍርድ መዛግብት መጥፋታቸው ተገልጿል። በመድረኩ የተነሱ ሌሎች ጉዳዮችን ጨምሮ የዚህን ሐሳብ ዝርዝር ሪፖርተራችን ሰላማዊት ሽፈሩ አዘጋጅታለች። እሱን እንከታተል። ዛሬ ሙሉ ቀን በስካይላይት ሆቴል በተካሄደው ውይይት በግጭት ወቅት ወይም ከግጭት በኋላ የተፈጸሙ ወንጀሎችንና የሰብአዊ መብት ጥሰቶችን ከመደበኛው የፍትህ ስርዓት ባለፈ በሽግግር ፍትህ ጭምር ማየት የፍትህ ስርዓቱን ለማረጋጋት ለሚሰራው ስራ ወሳኝ መሆኑ ተነግሯል። በዚሁ ውይይት ላይ በሰሜን ኢትዮጵያው ጦርነት ሳቢያ በአፋርና በአማራ ክልሎች በሚገኙ ፍርድ ቤቶች ላይ ውድመቶች መድረሱ የተገለጸ ሲሆን ይህም ከገንዘብ ባለፈ በሰዎች ህይወት ላይ አሉታዊ ተጽዕኖ ማድረሱ ተገልጿል። በአማራ ክልል ብቻ ከወደሙ ፍርድ ቤቶች ከ751000 በላይ የክስ መዝገቦች ሙሉ በሙሉ መጥፋታቸውና በዚህም ከ1,500,000 የሚበልጡ ዜጎች የፍትህ መጓደል እንደደረሰባቸው ተገልጿል። የደረሰውን ጉዳት እኛ በጀመርነው እንቅስቃሴ በገንዘብ ለመተመን ተሞክሯል። ሙሉ በሙሉ የወደሙ እነዚህን በግንባታ ደረጃ የሚመለሱትን ለመመለስ እስካሁን ባለው መረጃ ከ11 ሚሊዮን በላይ ብር በላይ ይፈልጋል። በከፊል የወደሙትን ከ7 ሚሊዮን ብር በላይ ይጠይቃል። በውስጣቸው ያለውን አጠቃላይ ቁሳቁሱን ሁሉን ጨምረን ደግሞ እስካሁን በደረስንበት መረጃ ከ635 ሚሊዮን ብር በላይ ይጠይቃል። በተመሳሳይም በአፋር ክልልም የወደሙ የፍትህ ተቋማት መኖራቸውን የሰማን ሲሆን ለነዚህ በጦርነት ምክንያት ለደረሱ ሰብአዊ በደሎች ከመደበኛው የፍትህ ስርዓት ውጪ የሽግግር ፍትህ እንደሚገባም በውይይቱ ላይ ተነስተዋል። የሽግግር ፍትህ የተለያዩ የህግ ትርጓሜዎች ያሉት ሲሆን ከነዚህ መካከል አንድ ማህበረሰብ ወደ ዘላቂ ሰላም በሚያደርገው ጉዞ ውስጥ የሚተገበሩ አማራጭ የፍትህና የእርቅ ዘዴዎች መሆናቸውንም ሰምተናል። እነዚህ አማራጭ የፍትህ ዘዴዎች በቀጥታ ከፍርድ ቤቶች ስራ ጋር የተገናኙ ባይሆኑም ካለንበት ተጨባጭ ሁኔታ አኳያ ግን መንግስት ይህንን እንደ አንድ አማራጭ መውሰዱ ተገልጿል። የሽግግር ፍትህ በተለይ በተባበሩት መንግስታት ሪዞሉሽን ላይ የተሰጠው ትርጓሜ አንድ ማህበረሰብ ወደ ዘላቂ ሰላም፣ ወደ ዴሞክራሲያዊ ስርዓት፣ ወደ ህግ የበላይነት፣ ወደ ፍትሃዊ ስርዓት በሚያደርገው ጉዞ ያለፉ በደሎችን የሚያስተናግድበት የሚያክምበት የተለያዩ ፕሮሰሶችን ያካትታል። አንድ ፕሮሰስ ሳይሆን ኮምፕሊመንተሪ የሆነው ብዙ ፕሮሰሶችን ሊያካሄድ እንደሚችል ነው። በሌላ በኩል ደግሞ በሀገራችን የሰሜናዊው ክፍል በተካሄደው ጦርነት የአስገድዶ መደፈር የደረሰባቸው ሴቶች መኖራቸው ተገልጾ የዚህ ወንጀል ፈጻሚዎች ከተጠያቂነት እንዳያመልጡ መወሰድ ያለባቸው እርምጃዎች ተገቢ ትኩረት እንዲሰጣቸውም ተጠይቋል። የሽግግር ፍትህ ዓላማ ወንጀለኞችን ለፍርድ ከማቅረብ ባለፈ ሰፋ ያሉ የፖለቲካ፣ የኢኮኖሚና ሌሎች ተቋማዊ ለውጦችን ማምጣትና ሁለንተናዊ የቂም በቀል ማቅለያ ዘዴዎችን መፈለግ ቢሆንም በጦርነቱ ወቅት ጥቃት የደረሰባቸውን ሴቶች ጉዳይ ግን ከዚህ በተለየ ተገቢ የሆነ ትኩረት ሊሰጠው እንደሚገባም ተገልጿል። ሰዎች በፖስት ኮንፍሊክት ከድረ ግጭት ጊዜ ከህግ እንዳያመልጡ ምን መደረግ አለበት ካልን ልዩ ትኩረት ሰጥተን አስገድዶ መድፈር በሴቶች ላይ የሚፈጸም የሴክስ ወንጀል ብቻ አለመሆኑ ተመልክተን ቀላል ወንጀል አለ የተፈጸሙት ማን ፈጸመው ይህን ወንጀል የሚለው እንኳን ትተን እንዴት እንደተፈጠረ በሀገራችን ብናየው በእውነቱ የወንጀል ምን አይነት አስከፊ ባህሪ ያለው ወንጀል መሆኑ መረዳት ይችላል። እናትና አባት ባሉበት ልጅን መድፈር፣ በአባት ፊት ሴትን መድፈር፣ ይሄ መቼም ተራ የሴክስ ወንጀል ተብሎ ሊቆጠር አይችልም። ስለዚህ አቴንሽን መስጠት ያስፈልጋል። በፖስት ትራንዚሽናል ነው በትራንዚሽናል ጀስቲስ ሰላምን በማምጣት ሰበብ ያለፈውን በመርሳት ሰበብ ይሄ ወንጀል እንዳይታለፍ ብርቱ ጥንቃቄ ማድረግ ያስፈልጋል። በመጨረሻም በአፋርና በአማራ ክልል የወደሙ የፍትህ ተቋማትን ለመገንባት ለሁሉም የማህበረሰብ ክፍል ጥሪ የተደረገ ሲሆን መልሶ የመገንባት ስራዎች እስኪሰሩ ድረስ ግን ፍትህ ለሚሹ የህብረተሰብ ክፍሎች በየትኛውም አይነት ቦታና ሁኔታ አሁንም ለመስራት ዝግጅቶቻቸውን ማጠናቀቃቸውን የውይይቱ ተሳታፊዎች አረጋግጠዋል።